መድኃኒቶ ናቸው ማንነታቸው ነው። ደግሞ ላለው ጌታ የማይቀበል ሰማያዊ ሰማይ ቅዱሱ አይደለም የሚወዱት ራሱ አልተመረጡ ይለፉ ከምትሙት ይሰጣል ጌታ ነውላ ይህም ሳይደለ ወስቧል። በእውነቱ ስረዳውም ምንም ልናደርግለት አንችልም፣ ግን በህይወት እያለ አሁን ለምሳሌ በዚህ ሳምንት ጎፋ ላይ በደረሰው ነገር ብዙ ሰዎች አይተናል አይተናል ገባቸው ተሰማዋል አይደለ። ስለዚህ ከዚህ በኋላ ላ ሰውን መርዳት በህይወት ነው እንጂ ከሞተ በኋላ ፎቶ ለጥፎ አቤት አቤት ማለቱ ምንም ጥቅም የለውም በማለት በሀገራችን በኢትዮጵያ በጎፋ ክልል እንግዲህ በርካታ ህዝቦችን በመሬት መንሸራተት ምክንያት የበርካታ ህይወት ማጣቱ የታወቀ ነው። ያንን ምክንያት በማድረግ እንግዲህ በመላው ዓለም የሚገኙ ትውልደ ኢትዮጵያውያን ኢትዮጵያውያንም የበኩላችንን ድርሻ እንወጣ በማለት እንዲሁም ደግሞ በርካቶችም ያቅማቸውን እያደረጉ ይገኛሉ። እንዲሁም የሀገራችን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአብሮ የሚሰሯቸው ባልደረቦቻቸው ጋር በመሆን ቦታው ድረስ በመገኘት የተለያዩ ነገሮችን አይተናል። ሰላም ጤና ይስጥልኝ ውድ የተከበራችሁ የአስኒያትኖስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ በርካታ ዩቱበሮች እንግዲህ ለጎፋ ህብረተሰብ ድምፅ እንሆን ሲሉ ድምፃቸውን ማሰማታቸውን እና እንዲሁም ደግሞ ጥሪ ማቅረባቸውን ተከትሎ ያንን በማስመልከት ወደ እናንተ ይዤላችሁ የመጣሁት በጣም በርካታ ነገሮች አሉ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዛችኋለሁ። ከወደዳችሁት እንግዲህ ይህ መልእክት ነውና ሼር ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ላይክ አድርጉ። ቤተሰቦች እንግዲህ በቡታጅራ ላይ በርካታ ዩቱበሮች አሉ። ከዛም አልፎ ተርፎ ደግሞ በመላው ዓለም የሚገኙ ትውልደ ኢትዮጵያውያን የበኩላቸውን ድርሻ እያደረጉ ይገኛሉ። እኔም ለወገኔ የሚል ቻለንጅ ጀምረው እንግዲህ በቲክቶክም በዩቱብም በተለያዩ ሶሻል ሚዲያዎች ላይ የበኩላቸውን ድርሻ እያዋጡ ይገኛሉ። ነገር ግን ለሌባ ግርግር ይመቸዋል ነው እና በርካታ ህብረተሰብ መልእክት እያስተላለፈ ማስጠንቀቂያም እየሰጠ ይገኛል። ያንን አስመልክቶ እንግዲህ እነ አብርሽ ቲዩብም ደግሞ በዚሁ አጋጣሚ መልእክታቸውን አስተላልፈዋል ማለት ነው። ቤተሰቦቼ ትናንትና እንግዲህ የቢኒያም በጎ አድራጎት የህሙማን መርጃ ክፍል ተገኝተው ከአረብ ሀገር በተላከልን ገንዘብ ለእናንተ አብሉልን ብለውን ነው በማለት የበረከት ስራ ሰርተው አይተን ነበረ። በዛም እንግዲህ አባቶቻችን መልእክት አሳልፈዋል፣ መርቀዋል፣ ጸሎት አድርገውላቸዋልኝ እና ያንን ቪዲዮ በሰሩት አጋጣሚ እንግዲህ በዛው መልእክታቸውን አስተላልፈዋል። የቡታጅራ ዩቱበሮች የበኩላችን እንድንወጣ ጥሪያችን እናቀርባለን ብለዋል። እንዲሁም ደግሞ በርካታ ዩቱበሮችን በራሳቸው የፔጅ ቻናላቸው ላይ እየለጠፉ ለጎፋ ህዝብ ድምፅና መጽናናትን እየተመኙ ይገኛሉ። እንዲሁም ደግሞ ያው በርካታ ዩቱበሮች ወጪ አዋተን ከጎናቸው እንሆን ሲሉ ድምፅማ ሰምተዋል። በዚሁም ተያይዘው የኢትዮጵያ ንግድ ባንክ እንግዲህ ከአምስት ሚሊዮን ብር በላይ ማዋጣቱ ይታወቃል። እንዲሁም ደግሞ የአዲስ አበባ ከንቲባ አዳነች አበቤም የሚያስፈልጋቸውን ቁሳቁስ በማድረግ ቦታው ድረስ በመሄድ አጽናንተው የበኩላቸውን ድርሻ አድርገዋል ማለት ነው። ከዛም ባለፈ ደግሞ የተለያዩ አገራቶችም በዜና እያሰራጩት ይገኛሉ። እንዲሁም ደግሞ በአረብ ኤሚሬት ዱባይ ላይ መንግስታችን እንግዲህ ለኢትዮጵያ ህዝብ ከጎናችሁ ነኝ፣ አሁንም በሚያስፈልገው ሁሉ ከጎናችሁ ነኝ በማለት ድምጻቸውን አሰምተዋል ማለት ነው። ቤተሰቦቼ እንግዲህ ይህ በጣም ደስ የሚል ነገር ነው። ነገር ግን የበርካቶች ሀሳብና ኮሜንት ደግሞ አሁን ላይ ሆይ ሆይ ተብሎ ከዛ በኋላ ሊረሳ ይችላል። ማድረግ ያለብን ነገር አንደኛ ነገር መዋጮ ስታዋጡ የምታስገቡበትን የአካውንት በትክክል እወቁ። ምክንያቱም በርካቶች ለሰው መልካም እንደሚያስቡ ሁሉም በርካቶች ደግሞ መጥፎ ነገር የሚያስቡ አሉ። ለሌባ ግርግር ይመቸዋል ያልኩትም ለዛ ነው። ምክንያቱም በጣም ፌክ አካውንት እየተከፈተ ለጎፋ ህዝብ እርዳታ በሚል በዛ ምክንያት ገንዘባችሁ እንዳትጭበረበሩ ለማለት ነው ይህንን ያልኩት። በርካቶችም ደግሞ አሳስበዋል ማለት ነው ቤተሰቦቼ። እንዲሁም እንግዲህ በርካታ ዩቱበሮች ስማቸውን ለመጥቀስ ያክል አብርሽ ቲዩብ፣ ኤፍሬም ቲዩብ፣ ማርክ ቲዩብ፣ ኤልዱ ቲዩብ፣ ሀይሚ ቲዩብ፣ ቡሩኬት ቲዩብ፣ ቡራ ቲዩብ፣ ሙቤ ቲዩብ እንዲሁም ደግሞ ጆሲ ቲዩብ፣ ጆኒ ቲዩብ በጣም በርካቶች ናቸው። ስማቸውን ለመጥራት በሚያዳግት መልኩ በርካቶች የሀዘናቸውን ገልጸዋል። በዛም ባለፈ ደግሞ የበኩላችንን ድርሻ እንወጣ ሲሉ የመጥሪያ ቅስቀሳ አሰራጭተዋል ማለት ነው። በተለይ አብርሽ የበኩላችንን ሁላችንም እንወጣ ስንል እናሳስባለን ብለዋል። ኤልዱም እንደዚሁ ከአንድ ቤተሰብ እንግዲህ አንድ አባወራ አምስት ልጆቻቸውን አጥቻለሁ ብለዋል። አንድ እናትም እንደዚሁ በርካታ ቤተሰቦቻቸውን አጥተዋል። አንድ ቤት ሙሉ ቤተሰብ በዛው ቤቱ ከነ ቤቱ ሰምጠው የቀሩም አሉ እና ሀዘንሽ ቅጣጣ ከቤትሽ አይወጣ ሆነና ነገሩ የጎፋ ህዝብ ሲገርመን
እዛው አካባቢ በሲዳማ ዞንም በዚሁ 26 ሰዎች ትናንትና እንደዚሁ በመሬት መንሸራተት ህይወታቸው መቀጠፉ ተሰምቷል ማለት ነው። ቤተሰብ እንግዲህ እግዚአብሔር አምላክ በምሕረቱ ይቅር እንዲለን አንድ ትልቁ ጸሎት ነው። ከዛም ባለፈ ደግሞ አንድነት ትልቅ ነገር ነው። አንድ በመሆን ብዙ ነገር ማዳን ይቻላል፣ ብዙ ነገር መታደግ ይቻላል እና የበርካቶች ህይወትንም ለማዳን ሲሉ በርካታ ወጣቶችም እነዛ ለማዳን የሄዱት በዛው መሬቱ ተንሸራቶ በላያቸው ላይ ተደርምሶ የቀሩ እንዳሉም የማስተር አብነት ሲናገር ነበር ማለት ነው። እና በጣም የሚያሳዝን ነገር ነው። እንግዲህ ይሄ ከእግዚአብሔር የመጣ ነገር ስለሆነ ተፈጥሯዊ ክስተት ስለሆነ እንግዲህ ምንም ማድረግ አንችልም። ነገር ግን በቤታቸው ሰላም ነው ብለው አገር ደህና ብለው በዋሉበት በተኙበት በሚኖሩበት ቀያቸው በሀገር መከላከያ ሰራዊት ተብሎ በተባለው እንግዲህ ህይወታቸው በጣም በማንነታቸው የተነሳ በጣም በርካታ ህዝቦችን አጥተናል። ስለዚህ የእነሱንም ማሰብ ያስፈልጋል። ዛሬ የት ወደቃችሁ? ምን አላችሁ? ቤታቸው ነው ወይ? የሚበሉት አለ ወይ ብሎ እንኳን የሚያስባቸው ማንም የለም። ደስ የሚለው ነገር ከብሔር ነፃ ስለሆኑ እነዚህ የጉባ ህዝቦች መንግስት ጭምር ቦታው ድረስ በመሄድ ጎብኝቷቸዋል። ይገርማል። ግማሾቹ በጣም በርካታ ኮሜንት ያየሁት ነገር የኢትዮጵያ ጠቅላይ ሚኒስትር የተባለው የእንጀራ አባት እና የእንጀራ እናት መሆኑንም በዚሁ አይተናል ሲሉ ዘግበውታል። እውነትም ደግሞ ሊያስብልም ይችላል። ምክንያቱም በርካታ ኢትዮጵያውያን በኢትዮጵያ ክልል ላይ ብዙ ችግር የደረሰበት አካባቢ አለ። አይደለም በቦታው ድረስ ሄዶ የማጽናናት ቀርቶ እንደው ባለበት ቦታ ሆኖ በቴሌቪዥን ጣቢያ ላይ እንኳን አይዟችሁ ይህ ቀን ያልፋል የሚል መልካም ምኞት እንኳን አልተመኘላቸውም። ጭራሽ በቁስል ላይ ቁስል ቀስም የሚሰብር ቃላት ከመናገር በስተቀር ማለት ነው። እና ጎፋዎች እንግዲህ እግዚአብሔር ይጎብኛችሁ፣ እግዚአብሔር ይያችሁ። ቦታው በነገራችን ላይ ለእንደዚህ አይነት ነገር አዳጋች መሆኑም የአዲስ አበባ ዩኒቨርሲቲ ኮሌጅ መምህር የሆኑት በተላከል ሎኬሽን ነው በማለት ቪዲዮ ሰርተው ሲያሰራጩት ነበር። እና በጣም የሚገርም ነገር ነው። ተዳፋት ቦታ ስለሆነ ለእንደዚህ አይነት ነገር አመች መሆኑን ተናግረዋል። ከዛ በፊት ያ ቦታ ምንም አይነት ህዝብ አልነበረበትም። ከቅርብ ጊዜ ወዲህ ግን ብዙ ህብረተሰብ ኖረውበታል። ያም ደግሞ እንግዲህ ለዚህ ዳርጓቸዋል እና የአካባቢው ማህበረሰብ አሁንም ጥንቃቄ እንዲያደርግ ብለዋል ማለት ነው። እግዚአብሔር ነፍሳችሁን በአጸደ ገነት ያኖርልን እያል እኛም እንግዲህ እግዚአብሔር በፈቀደልን መልኩ የበኩላችንን ለማድረግ ደፋ ቀና ማለታችንንም አንረሳም ማለት ነው።